በኢትዮጵያ አስቸኳይ ጊዜ አዋጅ ላይ በርካታ ምራባውያን ጋዜጦች ጽፈዋል። ይዘቱን ሰብሰብ አድርገን እናሰማችኋለን። ቆይታችሁ ከኛ ጋር ይሁን። አድማጮች ስርጭታችን በ11995 ኪሎ ሄርስ 25 ሜትር ባንድና በ15275 ኪሎ ሄርስ 19 ሜትር ባንድ ላይ መከታተል ትችላላችሁ። በሳተላይት በበድር 4 በ11996 ሜጋሄርስ DWA2 26 ዲግሪ ኢስት ላይ ታገኙናላችሁ። በተጨማሪም ከተዘጋ ጻችን ወይም DW አማሪክ በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት መከታተል ትችላላችሁ። በፌስቡክም DW አማሪክ በሚለው አድራሻ ስርጭታችንን በቀጥታ ማዳመጥ ትችላላችሁ። አሁን ወደ ያለም ዜናው እንለፍ። ተስፋ ለማልደይ ሲያሰማናል። ዋና ዋና ርዕሶቹን አስቀድማለሁ። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ አዲስ ጠቅላይ ሚኒስትር ለመምረጥ በመጪው ሳምንት እንደሚሰበሰብ አንድ የኦዴድ ባለስልጣን ገለጹ። በጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ተተኪ ላይ ውሳኔ የሚሰጠው 180 አባላት ያሉበት የኢህአዴግ ምክር ቤት ነው። የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ኢትዮጵያ በአስቸኳይ ጊዜ አዋጅ እንድትተዳደር መደረጓ ሀገሪቱን ይበልጥ አሳሳቢ በሆነ ውስብስብ ችግር ውስጥ ሊያስገባት ይችላል የሚል ስጋት እንዳለባት ገለጸች። የኢትዮጵያ መንግስት አዋጁን ማንሳት በሚቻልበት መንገድ ላይ እንደገና እንዲመክርም ጠይቃለች። በሶማሊያ መዲና ሙቀዲሾ ትላንት ማምሻውን በደረሱ ሁለት የቦምብ ጥቃቶች የሞቱ ሰዎች ቁጥር 45 ደረሰ። በመኪና የተጠመዱት ቦምቦች የፈነዱት በሀገሪቱ ፕሬዚደንት መኖሪያ አቅራቢያ እና በአካባቢው በሚገኝ ሆቴል ነው። ዜናው በዝርዝር። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ አዲስ ጠቅላይ ሚኒስትር ለመምረጥ በመጪው ሳምንት እንደሚሰበሰብ አንድ የኦዴድ ባለስልጣን ገለጹ። ስብሰባው እንዲካሄድ ቀነ ቀጠሮ የተያዘው ለረቡዕ ነው ተብሏል። የኦሮሞ ህዝቦች ዲሞክራሲያዊ ግንባር ኦህዴድ የማዕከላዊ ኮሚቴ ጽህፈት ቤት የህዝብ አስተያየትና ፐብሊሲቲ ዘርፍ ኃላፊ አቶ ካሳሁን ጎፌ ለፈረንሳይ ዜና አገልግሎት እንደተናገሩት በጠቅላይ ሚኒስትር ኃይለማርያም ደሳለኝ ተተኪ ላይ ውሳኔ የሚሰጠው 180 አባላት ያሉበት የኢህአዴግ ምክር ቤት ነው። ጠቅላይ ሚኒስትር ኃይለማርያም ስልጣናቸውን ለመልቀቅ እንደሚፈልጉ ያስታወቁት ባለፈው ሳምንት ሐሙስ የካቲት 8 ቀን 2010 ዓ.ም ነበር። ጠቅላይ ሚኒስትሩ ከስልጣናቸው እንደሚነሱ ለውራት ሲነገር ቢቆይም የስልጣን መልቀቂያቸውን ያሳወቁት ፓርቲያቸው የመተማመኛ ድምፅ ከነፈጋቸው ከአንድ ቀን በኋላ እንደሆነ ስማቸው እንዳይገለጽ የጠየቁ አንድ ባለስልጣንን ጠቅሶ የዜና ወኪሉ ዘግቧል። ከጠቅላይ ሚኒስትር ኃይለማርያም የስልጣን መልቀቂያ በኋላ ስልጣኑን ለመረከብ የገዢው ግንባር አባል ፓርቲዎች ሲሻኮቱ መቆየታቸውን ዘገባው ጠቁሟል። ኦህዴድ ባለፈው ሐሙስ ዶክተር አብይ አህመድን የድርጅቱ ሊቀመንበር አድርጎ የመረጠ ሲሆን ሹመቱም ለጠቅላይ ሚኒስትርነት እንዲወዳደሩ መንገዱን ለመጥረግ ነው ተብሎ ታምኖበታል። የኦህዴዱ አቶ ካሳሁን ለጠቅላይ ሚኒስትር ደረጃ የሚሆን እጩ ተወዳዳሪ ለማቅረብ ተዘጋጅተናል ሲሉ ለዜና ወኪሉ ተናግረዋል። የሁሉም ፓርቲዎች ፍላጎት ከሆነ ዶክተር አብይ ይመረጣሉ ሲሉም አክለዋል። የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ኢትዮጵያ በአስቸኳይ ጊዜ አዋጅ እንድትተዳደር መደረጓ ሀገሪቱን ይበልጥ አሳሳቢ በሆነ ውስብስብ ችግር ውስጥ ሊያስገባት ይችላል የሚል ስጋት እንዳለባት ገለጸች። የኢትዮጵያ መንግስት አዋጁን ማንሳት በሚቻልበት መንገድ ላይ እንደገና እንዲመክርም ጠይቃለች። ቤተክርስቲያኒቱ በኢትዮጵያ ወቅታዊ ሁኔታ ላይ ዛሬ በይፋዊ የፌስቡክ ገጿ ላይ ባወጣችው ረዘም ያለ መግለጫ ኢትዮጵያ አሁን የምትገኝበት ሁኔታ በእጅጉ አሳሳቢ ነው ብላለች። የሀገር አንድነትና የህዝቡ ሰላም ይበልጥ በአስተማማኝ ሁኔታ እንዲገነባ በጋራ መግባባት ላይ መስራት ያስፈልጋል ስትል ለሚመለከታቸው አካላት ጥሪ አቅርባለች። የቤተ ክርስቲያኒቱ ፕሬዚደንት ቄስ ዮናስ ይገዙ ጥሪውን በቅድሚያ ለመንግስት መስጠታቸውን ለዶይቸ ቬለ ተናግረዋል። በቤተ ክርስቲያኒቱ ደረጃ የእኛ አመራር በሰጠው ውሳኔ መሰረት ይህንን ጥሪ አቅርበናል። ለኢትዮጵያ መንግስት፣ ለኢትዮጵያ ህዝብ፣ ለፖለቲካ ፓርቲዎች፣ ለሲቪል ማህበራት ሁሉ ይሄ የምንፈልገው ሀገራዊ መግባባት ስለሆነ በዛ አቅጣጫ ብዙ እንዲሰራ የሚል ነው። ያንን ሀገራዊ መግባባት ደግሞ የሚያደናቅፉ ሁኔታዎች እንዳይኖሩ ጥንቃቄ ማድረግ ያስፈልጋል የሚል ነው መልዕክቱ። ቤተ ክርስቲያኒቱ ለኢትዮጵያ መንግስት ባቀረበችው ጥሪ ሀገሪቱ ለሁለተኛ ጊዜ በአስቸኳይ ጊዜ አዋጅ ስር እንድትተዳደር መደረጉ የፈነጠቀውን የሰላምና የመግባባት ተስፋ አደብዝዞ ሀገሪቱን ይበልጥ አሳሳቢ በሆነ ውስብስብ ችግር ውስጥ ሊያስገባት ይችላል ስትል ስጋቷን ገልጻለች። የኢትዮጵያ መንግስት ያሉትን ሁኔታዎች በጥልቀት አጢኖ
ቢቻል አዋጁን ማንሳት በሚቻልበት መንገድ ላይ እንደገና እንዲመከር ስትልም የመፍትሄ ሐሳብ አቀረበች። አዋጁ ስራ ላይ ይዋል ከተባለ ደግሞ በአፈጻጸሙ ወቅት የዜጎች መሰረታዊና ሰብአዊ ክብር እንዳይነካ ብርቱ ጥንቃቄ እንዲደረግ ስትል ቤተክርስቲያኒቱ አሳስባለች። የኢትዮጵያ መንግስት የሀገሪቱን ህዝብ ይቅርታ ከመጠየቅም አልፎ በህዝቡ ጥያቄ መሰረት የፖለቲካ ስረኞችን መፍታት መጀመሩ የሚያስመሰግነው ነው ያለችው ቤተክርስቲያኒቷ መንግስት ይህንኑ አጠናክሮ እንዲቀጥልም ጠይቃለች። መንግስት መልካም አስተዳደርን ለማስፈንና የሐሳብ ልዩነቶችን በሰላማዊ ውይይትና ድርድር ለማስተናገድ የጀመረውን እንቅስቃሴም እንዲቀጥል አሳስባለች። ገዢው ፓርቲ ሆነ መንግስት ከማንኛውም እቅዱ ይልቅ ለሀገር ሰላም፣ ለህዝቡ ደህንነትና አንድነት ቅድሚያ እንዲሰጥም መክራለች። የተባበሩት መንግስታት ድርጅት በኢትዮጵያ የተደነገገው ያስቸኳይ ጊዜ አዋጅ ሰብአዊ መብቶችንና መሰረታዊ ነጻነቶችን እንደሚጎዳ ያሳሰበበትን መግለጫ ሰጠ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት Human Rights Watch በበኩሉ የኢትዮጵያ መንግስት የመሰብሰብ፣ የመደራጀትና ሐሳብን በነጻ የመግለጽ መብቶችን የሚጥሱ ገደቦችን እንዲሽር አሊያም እንዲከልስ ጠይቋል። የተመድ ቃል አቀባይ ስቴፈን ጃሪክ ትላንት ማምሻውን ባወጡት መግለጫ ድርጅቱ የኢትዮጵያ መንግስት እስረኞችን መፍታት ጨምሮ ወስዳቸዋለው ላላቸው ማሻሻያዎች አድናቆታለው ብለዋል። ሆኖም በኢትዮጵያ በቅርቡ የተደነገገው ያስቸኳይ ጊዜ አዋጅ ሰብአዊ መብቶችን፣ የዜጎች መሰረታዊ ነጻነቶች እንዲሁም የሀገሪቱን ሰላም፣ ጸጥታና መረጋጋት ከመጥሶ እርምጃዎች እንዲታቀብ ተመድ በአጽንኦት ያስገነዝባል ብለዋል። ያስቸኳይ ጊዜ አዋጁ በሰብአዊ እርዳታ ማዳረስ ላይ ተጽዕኖ የሚያመጡ ድርጊቶችን እንዲያስወግድም አሳስበዋል። መቀመጫውን ኒውዮርክ ያደረገው Human Rights Watch በበኩሉ በኢትዮጵያ ያስቸኳይ ጊዜ አዋጅ ከመደንገጉ ከቀናት በፊት ቁልፍ የፖለቲካ እስረኞች መለቀቃቸውን አስታውሶ ይህም ለመጠነ ሰፊ የፖለቲካ ማሻሻያዎች አንድ እርምጃ ተደርጎ መወሰዱን ገልጿል። ሆኖም አዋጁ ይህንን ተስፋ ያጨለመ ነው ብሏል። ያስቸኳይ ጊዜ አዋጁ አሻሚና ለትርጉም ክፍት የሆኑ ገደቦችን መያዙ መንግስት ለሚፈጽማቸው የሰብአዊ መብት ጥሰቶች ሁኔታዎችን ያቀልለታል ብሏል መግለጫው። የHuman Rights Watch የአፍሪካ ከፍተኛ ተመራማሪ Felix Horn ያስቸኳይ ጊዜ አዋጁ ሀገሪቱ ባጋጠማት አሳሳቢ ጉዳዮች ላይ ሐሳብን በሰላማዊ መንገድ መግለጽን ለማገድ የሚቃጣ ነው ብለዋል። ህዝባዊ ተቃውሞችን መከልከልና በሰልፈኞች በመገናኛ ብዙሃንና በፖለቲካ ፓርቲዎች ላይ እርምጃዎች እንዲወሰድ ለጦሩ አዲስ ስልጣኖች ማጎናጸፍ መብቶችን የሚጥስና ስለመጪው ጊዜ ትርጉም ያለው ውይይት ለማድረግ ያለውን ተስፋ የሚያጨልም ነው ሲሉ አክለዋል። መሰረታዊ መብቶችን መገደብ ኢትዮጵያን ወደ ቀውስ ከቷታል ያሉት ተመራማሪው በሌላ ያስቸኳይ ጊዜ አዋጅ በመብቶች ላይ ተጨማሪ አፈናዎችን ማድረግ ነገሮችን ከድጡ ወደ ማጡ የማሸጋገር አደጋ አለው ሲሉ አስጠንቅቀዋል። ይህ ዶይቸ ቬለ ነው። በሶማሊያ መዲና ሞቃዲሾ ትላንት ማምሻውን በደረሱ ሁለት የቦምብ ጥቃቶች የሞቱ ሰዎች ቁጥር 45 ደረሰ። በመኪና የተጠመሩት ቦምቦች የፈነዱት በአገሪቱ ፕሬዝደንት መኖሪያ አቅራቢያና በአካባቢው በሚገኝ ሆቴል ነው። ስማቸው እንዳይገለጽ የጠየቁ አንድ የሶማሊያ ባለስልጣን ለሮይተርስ እንደተናገሩት በትላንት ምሽቱ ፍንዳታ የሞቱት ሰዎች ቁጥር ወደ 45 ከፍ ሲል ሌሎች 36 ሰዎች ቆስለዋል ብለዋል። የፖሊስ መኮንን ሻለቃ መሐመድ አብዱላሂ በበኩላቸው 36 ሰዎች መሞታቸውን ማረጋጋታቸውን ተናግረዋል። እሳቸው እንዳሉት ትላንት ምሽት ወታደራዊ መኮንንና የአካባቢው ባለስልጣንን ጨምሮ በትንሹ 15 ሰዎች ከቤተ መንግስቱ ቅጽር ውጪ ሞተዋል። አብዛኞቹ የቤተ መንግስት ጠባቂዎችና በስፍራው የነበሩ የባለስልጣናት ጠባቂዎች ነበሩ ብለዋል። በሆቴል ውስጥ 21 ሰዎች መሞታቸውን የተናገሩት የፖሊስ መኮንኑ በርካታ ሰዎች መቁሰላቸውንና የሟቾቹ ቁጥር ሊጨምር እንደሚችል ገልጸዋል። በሮይተርስ ዘጋቢ የተነሱ ፎቶዎች ከሆቴል ውጭ የነበሩ 5 ተሽከርካሪዎች በፍንዳታው መውደማቸውን አሳይቷል። እስላማዊ ታጣቂ ቡድን አልሸባብ ለጥቃቶቹ ኃላፊነት የወሰደ ሲሆን ጥቃት ፈጻሚዎቹ 35 ወታደሮች መግደላቸውን አስታውቋል። ካልሸባብ ወገን ደግሞ 5 መሞታቸውን ገልጿል። ዩናይትድ ስቴትስ በሰሜን ኮሪያ ከዚህ ቀደም ከነበሩት ከፍ ያለ ነው የተባለ ማዕቀብ ጣለች። ማዕቀቡ ሰሜን ኮሪያ የኒውክሌርና የሚሳኤል መርሃ ግብሯን እንድታቆም ግፊት ለማሳደር የታለመ ነው። የአሜሪካው ፕሬዝደንት ዶናልድ ትራምፕ ማዕቀቡ እስካሁን በአንድ ሀገር ላይ የተጣለ ጠንካራው ማዕቀብ ነው ሲሉ ተናግረዋል። የአሜሪካ የገንዘብ ሚኒስቴር ይፋ ባደረገው ዝርዝር መሰረት አዲሱ ማዕቀብ የተጣለው በአንድ ግለሰብ፣ በ27 ኩባንያዎችና በ28 መርከቦች ላይ ነው።
ማዕቀቡ ግለሰቦቹና ድርጅቶቹ በአሜሪካ ያላቸውን ንብረት የሚያግድ ሲሆን የሀገሪቱ ዜጎች ከነርሱ ጋር ምንም አይነት የንግድ ስምምነት እንዳያደርጉ የሚያቀብ ነው። በማዕቀቡ ውስጥ ከተካተቱት ውስጥ በታይዋን ፓስፖርት የሚንቀሳቀስ ግለሰብ፣ በቻይና፣ ሆንግ ኮንግ፣ ታይዋንና ሲንጋፖር ያሉ የንግድ መርከብና የኃይል ድርጅቶች ይገኙበታል። ፕሬዚደንት ትራምፕ በሰሜን ኮሪያ ላይ ከማዕቀብም የከፋ እርምጃ ሊወስዱ እንደሚችሉ ሲያስጠነቅቁ ቆይተዋል። ከአውስትራሊያው ጠቅላይ ሚኒስትር ጋር ትላንት በሰጡት ጋዜጣዊ መግለጫ ላይም ወታደራዊ አማራጭን የሚያመለክቱ ገለጻዎች ሲጠቀሙ ተደምጠዋል። ማዕቀቡ ካልሰራ ወደ ሁለተኛው ምዕራፍ እንሄዳለን። ምናልባትም ሁለተኛው ምዕራፍ በጣም ከባድ ነገር ሊሆን ይችላል። ምናልባትም ለዓለም በጣም በጣም አሳዛኝ ሊሆን ይችላል ብለዋል ዶናልድ ትራምፕ። ቻይና የትራምፕን ማዕቀብ በቁጣ ነው የተመለከተችው። ሀገሪቱ ዛሬ ባወጣችው መግለጫ አዲሱ ማዕቀብ የቻይና ኩባንያዎችን ጎጂ ነው ስትል ወቅሳለች። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ አዲስ ጠቅላይ ሚኒስትር ለመምረጥ በመጪው ሳምንት እንደሚሰበሰብ አንድ የኦህዴድ ባለስልጣን ገለጹ። የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ኢትዮጵያ በአስቸኳይ ጊዜ አዋጅ እንድትተዳደር መደረጓ ሀገሪቱን ይበልጥ አሳሳቢ በሆነ ውስብስብ ችግር ውስጥ ሊያስገባት ይችላል የሚል ስጋት እንዳለባት ገለጸች። የተባበሩት መንግስታት ድርጅት በኢትዮጵያ የተደነገገው የአስቸኳይ ጊዜ አዋጅ ሰብአዊ መብቶችንና መሰረታዊ ነጻነቶችን እንደሚጎዳ ያሳሰበበት መግለጫ ሰጠ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዋች በበኩሉ የኢትዮጵያ መንግስት የመሰብሰብ፣ የመደራጀትና ሐሳብን በነጻ የመግለጽ መብቶችን የሚጥሱ ገደቦችን እንዲሽር አሊያም እንዲከልስ ጠይቋል። ዜናው በዚሁ ተጠቃሏል። ሰላም። ለዜናው ተስፋ ለሞልደየስን አመሰግናለሁ። አድማጮች፣ ዶቼ ቬለ ወቅታዊው ተለዋዋጭ ኢትዮጵያ ክስተቶችን በማንሳት ኢትዮጵያ ወዴት እየሄደች ነው በሚል ርዕስ ውይይት አካሂዷል። ከተወያዮቹ መካከል ከስድስት ዓመታት በኋላ በቅርቡ ከእስር የተፈታው ጋዜጠኛ እስክንድር ነጋ አንዱ ነው። ውይይቱ ነገ እሁድ ከዓለም ዜና በኋላ ይቀርባል። ተከታተሉን። አሁን ከእናንተ የደረሱ መልእክቶች ወደሚቀርብበት ዝግጅት የአድማጮች ማህደር አልፋለሁ። የአድማጮች ማህደር። የኢትዮጵያ መንግስት ከሳምንታት በፊት ለስድስት ወራት የሚቆይ የአስቸኳይ ጊዜ አዋጅ አውጇል። የአዋጁ መደንገግ የተለያዩ ስሜቶችን ፈጥሯል። መንግስት የወሰደውን እርምጃ ይደግፉ እንዳሉ ሁሉ አዋጁ ሰላምና መረጋጋትን ከማምጣት ይልቅ ችግሩን ያባብሳል ሲሉ የሚከራከሩም አልጠፉም። ከደረሱን አስተያየቶች መካከል ተከታዮቹ ይገኙበታል። ኑርዬ ከጅቡቲ ይጻፉልን፣ እኔ በበኩሌ አዋጅ መታወጁ መፍትሄ ይሆናል የሚል ሀሳብ አለኝ ካሉ በኋላ ዶቼ ቬለዎች ስለ ኢትዮጵያ ፖለቲካ ችግር ብቻ ከምታወሩ በፖለቲካ ችግር ምክንያት እየተሰደደ ስላለው የኢትዮጵያ ሕዝብ ብታወሩ ጥሩ ነው ብለውናል። ለጥቆመው እናመሰግናለን። ሰለሞን ከሰሜን ለንደን ደግሞ እኔ በበኩሌ ሕዝቦችን በኃይል እንደ መግዛት ነው የማየው። ስለዚህ ሕዝቡን አወያዩ፣ ተቃዋሚዎችን ሰብስቡ፣ ዲሞክራሲያዊ በሆነ መንገድ ስልጣን አጋሩ፣ ይሄ ነው መፍትሄው ይላሉ። ጥበቡ ጋሻው ደግሞ ከዩናይትድ ስቴትስ ይጻፉልን፣ አጥብቄ እቃወመዋለሁ። መፍትሄው ሁሉንም የፖለቲካ እስረኞች መልቀቅና ሁሉን አቀፍ የሆነ የሽግግር መንግስት ማቋቋም ነው። ይህም ገዢውን የኢህአዴግ ፓርቲም ሆነ ሁሉም ተቃዋሚ ፓርቲዎችን፣ የአገር ሽማግሌዎችንና ምሁራኖችን፣ ሌሎች አካላትንም በማካተት ይህ የሽግግር መንግስት ቢበዛ በሁለት ዓመት ውስጥ የፈራረሱና ተአማኒነት ያጡትን እንደ መከላከያ፣ ሚዲያ፣ የምርጫ ኮሚሽን፣ የፖሊስና የፍርድ ቤቶችን ነጻና ገለልተኛ ሆነው እንዲስተካከሉ በማድረግና ነጻና ፍትሐዊ ምርጫ በማካሄድ ስልጣኑን ለህዝብ ማስረከብ። ይሄ ሁሉንም የፖለቲካ ችግሮች ሙሉ በሙሉ ባይፈታም ቢያንስ የአብዛኛውን ህዝብ ችግር ይፈታል፣ አገር ላይ ሰላም ይሰፍናል። ይህ የአብዛኛው የኢትዮጵያ ህዝብ ጥያቄ ነው ይላሉ። ስማቸውን ያልገለጹልን አድማጭ ደግሞ ከጀርመን ካለፈው ልምድ እንዳየነው የአስቸኳይ ጊዜ አዋጁ ጊዜያዊ ጸጥታና ፍራቻ ማሸማቀቅን ሊፈጥር ይችላል። ነገር ግን በአሁኑ የፖለቲካ ስርዓት አካሄድ ሰላምና መረጋጋት በፍጹም ሊመጣ አይችልም። ሰላምና መረጋጋት የሚመጣው ለዜጎች የህግ የበላይነትና ሰብአዊ መብቶች ሲረጋገጡ ብቻ ነው። ስለዚህ መንግስት ቃል የገባውን ሪፎርም በፍጥነት ማካሄድ አለበት። በምርጫም ይሁን በሽግግር መንገድ መንግስት መለወጥ እንደሚችል መታወቅ አለበት። ለዚህም መንግስት ዝግጁ መሆን አለበት ብለዋል።
የኢትዮጵያ አድማጫችን ደግሞ በርግጥ አዋጁ አምሽተው የሚሰሩ ሰራተኞችን ያማከለ ነው፣ ይህን ቢመለከቱት መልካም ነው ብለዋል። ከኢትዮጵያ አስተያየታቸውን የሰጡት ደግሞ እኔም ያሳስባል ከሚሉት ወገን ነኝ። ይህች ሀገር ቆይ በአንድ አመት ጊዜ ውስጥ ስንት ያስቸኳይ ጊዜያዎች ታስተናግዳለች? እረ ተገቢ አይደለም ይላል መልእክታቸው። የሱዳን አድማጫችን ደግሞ አስቸኳይ ጊዜ አዋጁ አስፈላጊ ነው፣ ከጉዳቱ ጥቅሙ የላቀ ነው፣ ግን በጣም ረዘመ፣ 3 ወር ነበር መሆን የነበረበት ብሏል። ሌላው አድማጭ ከኢትዮጵያ ለዚች ሀገር ፖለቲካዊ መፍትሄ እንጂ የአስቸኳይ ጊዜ አዋጅም ሆነ የግለሰቦች መቀያየር ለውጥ አያመጣም። እርግጥ ነው የአስቸኳይ ጊዜ አዋጅ ለአምባገነን መንግስት ለአጭር ጊዜ መተንፈሻ ሊሆን ይችላል፣ ግን የረዥም ጊዜ መፍትሄ ሊሆን አይችልም። ይችን ሀገር እንደ ሀገር ለማስቀጠል የሚፈለግ ከሆነ በጉልበትና ረግጦ ለመግዛት የተያዘን የህዝብ ስልጣን ለባለቤቱ ለህዝቡ መመለስ ብቻ ነው የሚበጀን። ያኔ ህዝቡ ይሆነኛል ብቃትና ጥሩ ሀገራዊ ራዕይ አለው ብሎ እምነቱን ለጣለበት ሰውም ሆነ ፓርቲ የድምፅ ካርዱን ይሰጣል ይላሉ የኢትዮጵያ አድማጭ። አሁንም ከሱዳን የደረሰ መልእክት፣ በመጀመሪያ እናት ሀገራችንን ኢትዮጵያ ሰላም ያርግልንና አዋጁ ሰላም ለማግኘት አስፈላጊ ነው ብዬ አምናለሁ ብለዋል። ከሳውዲ አረቢያ ደግሞ የኢትዮጵያ የአስቸኳይ ጊዜ አዋጅ አገሪቱን ሰላም ከመንሳትና ካለመረጋጋት ከብጥብጥ ውጪ ሌላ ፋይዳ የለውም። ባለፈው ዓመት የታወጀው አዋጅ ህዝቡን ለባሰ ስቃይና መከራ ነው የዳረገው። ከአምና እስካሁን ድረስ ስንትና ስንት ህዝብ ነው ያለቀው? በተለይ በኦሮሚያ ክልል ውስጥ ያለፈው አልፏል። የአገሪቱ የወደፊት እጣ ፈንታ ያሳዝነኛል ይላሉ የሳውዲ አረቢያው አድማጭ። እንዲሁ ስማቸውን ያልገለጹት ሌላው የሳውዲ አረቢያ አስተያየት ሰጪ ለየት አድርገው ነው የሚያዩት፣ እኔ በበኩሌ ጥሩ እርምጃ ነው የምለው። ህዝቡን ከወሮበሎች ከዘር ፍጅትና ሰው ሰርቶ የመኖር የመንቀሳቀስ መብቱን ይጠብቃል። ግን ሁሉንም አሳታፊ የሆነ የሽግግር መንግስት ቢቋቋም ጥሩ ነው ላለው መፍትሄውም እሱ ነው ይላሉ። ከፈረንሳይ የደረሰ መልእክት ደግሞ የአስቸኳይ ጊዜ አዋጁ የተሳሳተ ውሳኔ ነው፣ ዘላቂ መፍትሄ እንደማያመጣ 6 ወራት ወደኋላ መመልከት በቂ ነው። ጠንካራ ውሳኔ የሚሆነው ሁሉንም የፖለቲካ ኃይሎችና አመለካከቶች ያሳተፈ ሀቀኛ ውይይትና ድርድር ማድረግና ህዝብ በነጻነት የአገሩን እጣ ፈንታ እንዲወስን ማስቻል ነው። የጉልበት አዙሪት ይብቃን። ችግር በተፈጠረ ቁጥር ህዝብን ማስፈራራት ሳይሆን የህዝቡን ችግር ማዳመጥ ተገቢ ይመስለኛል ይላል መልእክቱ። በዚህ የአስቸኳይ ጊዜ አዋጅ ላይ በድምፅ የደረሱንም አስተያየቶች አሉ። ከሙዚቃ ቆይታ በኋላ ወደ መልእክቶቹ እናልፋለን። እሺ፣ አመሰግናለሁ። አብነት እባላለሁ፣ ከአዲስ አበባ ነው። ይህን መልእክት መለከላችሁ የአስቸኳይ ጊዜ አዋጅ አሁን ቀል እየሆነ መጥቷል። እጅግ በጣም በሚያሳፈር ሁኔታ የሚታወጅበትን ወቅት እንኳን ማወቅ አልቻሉም። በእርግጥ ህገ መንግስቱ ላይ እነሱ ሆን ብሎ ያስቀመጡት ነገር
የህገ መንግስታዊ ስርዓቱን አደጋ ላይ ሊጥል የሚችል ነገር ሲያጋጥም አስቸኳይ ጊዜ አዋጅ ይታወጃል የሚል ነገር አለ። ነገር ግን አላማውን እየሳተ ነው ያለው። አሁን እነሱ ህብረተሰቡ በቃ መንግስት እንዲወርድለት ነው መጠየቅ እየጠየቀ ያለው እና ይህ አስቸኳይ ጊዜ አዋጅ እንደውም ነገሮች ሊያባብስ ይችላል እንጂ መፍትሄ ይሆናል ብዬ አላስብም። በእርግጥ መፍትሄነቱ ለኢህአዴግ ሰዎች ስልጣናቸውን የሚገዳደርባቸውን ነገሮች ቢያንስ ጋብ ያደርግላቸዋል። ሰላማዊ ሰልፎች እና የመሳሰሉ ነገሮች አይኖሩም። ድሮም በእርግጥ ኢትዮጵያ ሰላማዊ ሰልፍ ኖሮ አያውቅም። ግን እንደ የስራ ማቆም አድማዎች እንዳይኖሩ ስራ የሚያቆሙትን ለመቅጣት ለምን ለምን ይመቻቸዋል ነው የሚጠቅመው ለራሱ ለወያኔ ነው። ለህብረተሰቡ ምንም የሚፈይደው ነገር የለም ብዬ ነው ማሰብ። ጤና ይስጥልኝ ዶይቼ ቬለ፣ ሰላም ዋላችሁ ወይ? አዲስ አበባ በኢትዮጵያ አስቸኳይ ጊዜ አዋጅ ተደነገገ። በጣም ጥሩ ነው። የረብሻው በስዛ ትንሽ ቄሮ ቄሮ የሚባሉት ማንደላካቸው አቁም ግድቡ እንኳን እስኪያልቅ ቢጠብቁ ጥሩ ነበር። አገር ወዳድ ናቸው ለማለት ይቻላል። ግን በጀመሩት መንገድ አገር ወዳድ አይደሉም። የአሜሪካን ኤምባሲ የፈለገውን ማድረግ ይችላል። ማንኛውም የዓለም ታላላቅ የሚባለው ሀገራቶቹን አሜሪካ ሆነ ማንኛውም አውሮፓ በኢትዮጵያ ውስጥ የሚያገባቸው የለም። ይሄ ለምንድን ነው? ቅኝ ያልተገዛ ሀገር ከነሱ እኩል ናት። ስለዚህ ሀገሪቷ እንዲትሆናለች እንዲትሆናለች ብለው የሚሉት የሚያውቁት ነገር የለም። እግዚአብሔር ብቻ ነው የሚያውቀው። ኢትዮጵያኖች ተመልሰው ይገናኛሉ። ሰላም ዋሉልኝ። መልካም የሳምንት መጨረሻ ይሆንላችሁ። ሰላም ዶሼ በሌዎች፣ ጤና ይስጥልኝ። ሰላምታዬ ይድረስላችሁ። እኔ አስተያየት መስጠት የምፈልገው የኢትዮጵያ መንግስት ባለፈው አርብ ያስተላለፈውን የአስቸኳይ ጊዜ አዋጅ ነው። የአስቸኳይ ጊዜ አዋጁ በእውነት ባለፈው እኔ ኢህአዴግ ከስራው ተቆርቁሯን ተምሯን ብለን ነው የምናስበው ነበር። አሁን ደግሞ አስቸኳይ ጊዜ አዋጅ እንደዚህ መታወጁ በጣም በእውነት ነገር ያሳፍራል። አንድ ሀገር ዲሞክራሲ ነው እየተባለ የህዝቦችን ጥያቄ መልካም አስተዳደር የሰፈነበት ሀገር ነው እየተባለ ምንዴት ነው ይሄ አስቸኳይ አዋጅ? እና አስቸኳይ ጊዜ አዋጁ እንደኔ ችግር ያባብሳል እንጂ ችግር ሊያረጋጋ አይችልም። እግዚአብሔር ኢትዮጵያን ይባርካት፣ ለዘላለም ትኑር፣ ለህዝቦች ሰላም እግዚአብሔር ይስጥል። ከሐረሩ አድማጫችን መቶ አለቃ ውቤ ታሪኩ የደረሰን ግጥም አለ። የማይጎድል ይላል ርዕሱ። ማንደጋፍቶት ስልሽ ያነባዋል። የማይጎድል የአድዋ ድል የታሪክ ምዕራፍ ገድል የነጻነት መወጣጫ መደላድል በሚዛን ላይ የማይጎድል የደም አለት የደም አፈር አይበገር አይቆፈር አይደፈር አይቦካ አይጋገር አይነኮር አይዳፈን አይቀበር ቆሞ የሚኖር ለዘላለም የሚተረክ የሚዘከር ዓለም ሁሉ ጉዳለለት ተረከለት ስሙን አሉት የማይዝግ ጥቁር ብረት አይበሰብስ አይደበት አይፈነከት ለዘላለም ሕያው ሆኖ ኗሪ የማይሞት ጠንካራ ነው ጥጥር አለት የምኒልክ ልጅ የገናናው ስሙ ባለም የተናኘው የተጠራው የአባ ውቃው የአባ ግጨው የአባ ዘራፍ የአባ ፍጨው የአባ ላጨው ልቡ እንደ ሰዓት የሚነደው ግሎ ግሎ የማይበርደው አንዴ ደፋ አንዴ ጎንበስ ቢልም ቀና ቢጋፈጥም ከመከራ ከፈተና ሳይደበዝዝ የሱ ታሪክ የሱ ዝና ለዘላለም እንዳበራ ሆኖ ፋና በቃል ኪዳኑ እንደጠና ሕያው ቃሉ ሳይዳፈን ይቀጥላል ነገም ገና እየጨሰ የሚነደው እንደ ረመጥ የሚፋጀው ትኩሳቱ ለዘላለም የማይበርደው የሱን ጡቻ ማን ጨብጦ ማን ሊያግደው ቃሉ ካድዋ ተራራ ሲጠራት ሽቅብ ሽቅብ ሲያነጥራት ሲለጥጣት ሲተኩሳት ሲያስመልሳት መሸነጋ ሲያስለቅሳት ሲያስደፍቃት የሱ አደራ ህሊናዬን ረፍት ነሳት መቼ ይረሳል የሱ ገድል የምኒልክ የአድዋ ድል ለዘላለም እንደሞላ የማይጎድል። የመቶ አለቃ ውቤ ታሪኩ ግጥም ነው። እሳቸውም እንደ ሁሌው የሙዚቃ ምርጫ አላቸው። የመረጡትም የድምፃዊ አያሌው መስፍንን ሙዚቃ ነው። ቀጥሎ ይቀርባል። ¶¶
ተቋጥልኝ ምክር ለከሱልኝ አላፊ አግዳሚ ሆን ያለበ ሞቴ ማንም አልበደለኝ ይችነው ጠላቴ ፈጭፍቶ በማጉረስ መስሎት ደጌ ሰራ እጅ ፈጠረልኝ በዞባራ ጋራ አሪዎቹ አስተያየቶች እንለፍ በWhatsApp በጽሁፍ ከኢትዮጵያ ደረሰ መልእክት ነው የበርበሬ የስኳር የዘይትና የሌሎች ችግሮች ምንም መፍትሄ ያላገኙም ህዝቡ መረር ያለው ነው ለወደፊቱም ያሰጋል ሌላው የሚያሳስበኝ ነገር ቢኖር የአባይ ጉዳይና የኤርትራና የግብጽ ጉዳይ ነው ይላሉ ስማቸውን ያልገለጹት አድማጫችን ኢትዮጵያ ውስጥ የስረኞችን መፈታት አስመልክቶ በድምጽ ከደረሱን አስተያየቶች መካከል ደግሞ ጤና ይስጥልኝ የተከበራችሁ ዲደብሪዎች እንዴት ናችሁ ሰላም ናችሁ ወይ ታሳሪዎቹ ሰው ካልገደሉ ያካል ጉዳትን ካላደረሱ ንብረት ካላወደሙ በግጭትና ሁከት ውስጥ ካልተሳተፉ ስራቱን ለምንት ካልተንቀሳቀሱ ይሁን ሁሉ ጊዜ ለምን ሊታሰሩች አለ የቀሩትም ቢሆን ያለምን ምክንያት እንደታሰሩ ግልጽ የሆነ ጉዳይ ነው መንግስት የዘረ ሽብር ህግ አጽድቆ በመንገዱ ላይ የቆመውን እንደፈለገ ያለምንም ወንጀል በማሰር እድሜው ማራዘሚያ ታብሌት አርጎታል። ሲጀመር አገራችን ኢትዮጵያ አሸብር የሚባል ግለሰብ እንጂ አሸባሪ የለባትም አያውቃትም። ከአጀንዳ የውጭ አይሆንብኝና አገራችን ኢትዮጵያ የሽብርተኝነት ህግ የሚባለው ነገር አያስፈልጋትም። እና መንግስት በአሁን ሰዓት የገባውን ቃል ያለ ወንጀል የታሰረውንም እስረኛ ፈቶ አገሪቱ ወደ ሰላም ወደ ነበረችበት ጥሩ ሁኔታ ቢመለስ የተሻለ ነው ይመስለኝ። ካልሆነ ያ ሁላ ቃል ተገብቶ ህዝቡ በተስፋ የሚጠብቀው ነገር ተግባራዊ ካልሆነ ከስከዛሬ የከፋና የባሰ ችግር እንደሚመጣ እርግጠኛ ነኝ። አመሰግናለሁ። ዩሱፍ ነኝ ከሪያድ። ዶች ቬሎች እንደምን አላችሁ? ሰላም ናችሁ ወይ? እንግዲህ በዚህ በሁለት በሶስት ቀን የተፈቱ እስረኞች መፈታታቸው በጣም የሚያስደስት ነው። እሱ ግን አንድ ስቴፕ ብቻ ነው የሚሆነው። ምክንያቱም በኢትዮጵያ ውስጥ ያለው ዘርፈ ብዙ የሆኑ ችግሮችን ለመፍታት ጥያቄዎቹ የፖለቲካ እስረኞችን መፍታት አንድ ጥያቄ ብቻ እንጂ ሁሉንም የኢትዮጵያ ችግር ፈታ ማለት አይደለም። ነገር ግን የፖለቲካ ምህዳሩን ለማስፋት ከተፈለገ አሁንም የእርቀ ሰላም ጉባኤ ተደርጎ በውጭም በውስጥም ያለው
ካሉ ተቃዋሚዎች ጋር እቺን ሀገር ሴቭ ለማድረግ አንድ አማራጭ ነው ብዬ አምናለሁ። ስለዚህ ይሄንን ማድረግ የሚችል መንግስት ካለን ኢትዮጵያን ወደ ነበረችበት ሰላምና መረጋጋት ሊመልስ ይችል ይሆናል። ነገር ግን የእሱን ትንፋሽ ለመሳቢያ ብቻ ተጠቅሞ እስረኞችን መፍታት እንደ ትልቅ መፍትሄ ካየው ግን በቅርብ ጊዜ ሌላ ችግሮች ይፈጠራሉ የሚል እምነት ነው ያለኝ። አመሰግናለሁ። ሰላም ጤና ይስጥልኝ ውድ የጀርመን ድምጽ ራዲዮ ፕሮግራም አዘጋጆች እና አቅራቢዎች፣ ከሁሉ አስቀድሜ ከበረ ሰላምታ ይድረሳችሁ። የኢትዮጵያ መንግስት ሰሞኑን በህሊና እስረኞች ላይ መፍታት እርምጃው በጣም የሚያስደስት ሆኖ ቢገኝም ከታሳሪዎች ወይም ከተፈቱት ታሳሪዎች መካከል ብዙዎቹ የሚናገሩት አንድ ነገር አለ። ይኸው ምንድን ነው? እጅግ በርካታ ወገኖቻችን በእስር ቤት ውስጥ በሰቆቃ ላይ ያሉ መሆናቸውን እየተናገሩ ነው ያለው እና እነዚህ ታሳሪዎች በጨለማ ቤት እና በበረዶ ቤት እየተሰቃዩ ሰብአዊ መብታቸው ተገፎ እንደ ሰው ልጅ እንኳ ሳይቆጠሩ በከፍተኛ ስቃይ ላይ መሆናቸውን ስንሰማ እጅግ በጣም ነው ያዘን ነው እና እነዚህን ራሱ ቢፈታ እንኳ የኢትዮጵያ ፖለቲካ ሁኔታ በጣም አጠያያቂ ነው። እንግዲህ እስረኞች ቢፈቱም በስርዓቱ ላይ ምንም የሚመጣ ለውጥ የለም። እኛ የምንፈልገው ስርዓቱ ባለፈው በዝግ ስብሰባው ላይ ያሳለፋቸው ነገሮች አሉ። እነዛ ምንድን ነው? ወደፊት አንድም ጥይት አይተኮስም፣ አንድም የሰው ህይወት አይጠፋም ባለበት ሰዓት ምንም ሳምንት ባልሞላ ጊዜ ውስጥ ያ ሁሉ ደም ፈሰሰ፣ ያ ሁሉ ህይወት ጠፋ፣ ያ ሁሉ ንብረት ወደመ። ስለዚህ የኢትዮጵያ መንግስት አሁንም በደንብ ራቅ አድርጎ ሊያስብበት የሚገባው ጉዳይ ምንድን ነው? ዛሬ እስረኞች ቢፈቱ እስረኞች እየታሰሩ ነው ያሉት። ስለዚህ ምንም ውሃ ክዳ ውሃ መልስ ከመሆን ውጭ ምንም የዘለለ ነገር ባለመኖሩ እጅግ በጣም እናዝናለን። በእውነት የአሁኑ ትውልድ እጅግ በጣም ያዝናል። ሀገራችን ኢትዮጵያ የተሻለ አመራር እስካላገኘች ድረስ አሁን ያለው ስርዓት ላይ ያለው ተሿሚዎች በምንም አይነት በዚህ ሀገር ላይ ምንም አይነት ለውጥ ያመጣሉ የሚል እምነት የለኝም። ሀገራችንን ፈጣሪ ጠብቃት። አመሰግናል። ሌሎቹ አስተያየቶች ስናልፍ ኢትዮጵያ ውስጥ የጾታ እኩልነት ምን ያህል ይከበራል ስንል ለጠየቅነው ጥያቄ የተሰጡ አስተያየቶች ናቸው። ኢትዮጵያውያን እንስቶች እኩልነታቸውን ወይም መብታቸውን ለማስከበር የሚገጥማቸውን ፈተና ይገለጹልን የዝግጅታችን ተከታታዮችም ነበሩ። ከሱዳን መልእክት የላኩልን አድማጫችን የሴቶች መብት ስሙ እንጂ ተግባሩ የለም ይላሉ። ከኢትዮጵያ ደግሞ ኢትዮጵያ ውስጥ የሚገኙ ሴት እህቶቻችን በአብዛኛው መብታቸውን ለማስጠበቅና ለማስከበር በስፋት አይታዩም። እንደ ወንዶች እንቅስቃሴ ሲያደርጉ አይታዩም። አሁን ላይ ያለው ስርዓት መብቶቻችሁን አስጠብቅላችኋለሁ እያላቸው ያታልላቸዋል። ስርዓቱ ለሴት እህቶቻችን እንደ መብት የቆጠረላቸው በሴት አዳሪነት ስራ ላይ እንዲሰማሩ ነው፣ በተጨማሪ ደግሞ ከሀገር እንዲሰደዱ ነው ይላል አስተያየቱ።
እንዲሁ ከኢትዮጵያ የደረሰ መልእክት ደግሞ በአሁኑ ሰዓት በኢትዮጵያ ከወንዶች መብት ይልቅ የሴቶች መብት እንደሚከበር ነው በእርግጠኝነት መናገር የምችለው ይላል አስተያየቱ። የተከበሩ አድማጫችን ትንሽ ዘርዘር አድርገው ጽፈውልን ቢሆን ኑሮ ጥሩ ነበር። ሌላው መልእክት ከኢትዮጵያ ነው። ትንሽ ረዘም ይላል መልእክቱ። ኢትዮጵያ ውስጥ የጾታ እኩልነት አለ ለማለት ማሰቡ ራሱ ስህተት ይመስለኛል። ምክንያቱም የአፍሪካ ህብረት ዋና መቀመጫ ናት በመትባለው አዲስ አበባ ውስጥ እንኳን የትምህርት ዕድል ያላገኙ በርካታ እንስቶች አሉ። ለዚያውም በዚህ በ21ኛው ክፍለ ዘመን በኢትዮጵያ እንኳንስ ሴትን በእኩልነት ለስልጣን ማብቃት ቀርቶ በስልጣን ላይ ያሉትም የሚስታቸውን መብትና ግዴታ እንኳን በቅጡ ያውቁታል ማለት ያዳግታል። እስኪ ኢትዮጵያ ውስጥ ምን ያህል ሴቶች ናቸው ያለምንም የጾታ ጥቃት ሳይደርስባቸው ተምረው በራሳቸው ፍቃድ የመረጡትና አግብተው የሚኖሩት? እና ጥናት ባላደርግም እለት በለት በማየው ግን ገና ብዙ እንደሚቀረን ተገንዝቤያለሁ። እኔም ሴት ልጅ አለችኝ ሁሌም ጭንቀት ላይ ነኝ። ምክንያቱም ማን ጥቃት እንደሚያደርስባት አላውቅም። ከቤት ጥበቃ እስከ ትምህርት ቤት መምህራን ድረስ ምንም ዋስትና የለውም። እኔ በበኩሌ ከሴት ልጅ የጾታ እኩልነት ባሻገር በሁሉም ወንዶች ላይ ያስተሳሰብ ለውጥ እንዲመጣ በደንብ መሰራት አለበት ባይ ነኝ። ወላጆች ልጆቻቸውን ሴት ወንድ ሳይሉ በእኩልነት ማሳደግ፣ በተለይ ሴት ልጆችን ውሏቸውን መከታተል፣ ድጋፍ ማድረግ፣ ከጥቃት መከላከል፣ መምህራን መልካም ዜጋ አምራች እንጂ እንቡ ጽጌረዳ ቀጣፊዎች እንዳይሆኑ ተከታታይ ግንዛቤ መስጠት፣ ወላጆች የሴት ልጆችን አለባበስ መከታተል፣ መገናኛ ብዙሃን የግንዛቤ ማስጨበጫ ትምህርቶችን ከፕሮግራማቸው ጎን ለጎን መስጠት፣ ይህን መሰል ጥንቃቄዎች ተደርገው ጥቃት ከደረሰባቸው የማያዳግም የህግ ውሳኔ በፍጥነት እርምጃዎችን መውሰድ ያስፈልጋል ባይ ነኝ ይላሉ ከኢትዮጵያ የጻፉልን አድማጭ። ከጀርመን የደረሰ መልእክት ደግሞ ኢትዮጵያ ውስጥ በህግ ደረጃ ሴቶችን የሚለይ ህግ ወጥቶ አያውቅም። ለምሳሌ ከአረብ ሀገራት ጋር ሲወዳደር ኢትዮጵያ ሴቶች በመብት ደረጃ ከአውሮፓ ሴቶች አይተናነሱም። ግን ሲወርድ ሲዋረድ የመጣ አብዛኞቹ ሴቶች በወንዶች ላይ የኢኮኖሚ ጥገኛ ናቸው። ለዚህ ምክንያቱ የሀገሪቱ ኢኮኖሚ እድገት ወደ ኋላ መቅረት ነው። ሌላው ኋላ ቀር የሆኑ አስተሳሰቦች፣ ባሎች ሚስቶችን መደብደብ፣ ጠለፋ ወዘተረፈ ለጊዜው እየቀነሱ የመጡ ይመስለኛል ይላሉ የጀርመኑ አስተያየት ሰጪ። በመጨረሻም አንድ ከዩናይትድ ስቴትስ የደረሰን አስተያየት አለ። ጅምሩ ወይም ውጥኑ ቢኖርም ከህግ አንጻር ወደ ማህበረሰቡ ዘልቆ ገብቶ ማስከበር አልተቻለም። ብዙ እንስቶች የፍትህ ያለ የሚሉባት ህጉ ለሚፈልገው ሰው እንጂ ለሁሉም እንስት ከለላ መስጠት የማይችል ሸውራራ ህግ ነው ያለን። ስንቶቹ ተማሪዎች ናቸው ሳይሳቀቁ ከትምህርት ቤት በሰላም የሚመለሱት? ገጠሩ ቀርቶ አዲስ አበባ እንኳን ተሳቀው ተዘልፈው ድንጋይ ተወርውሮባቸው ነው ወደ ቤት የሚደርሱት የሚሉ አስተያየቶች ነበር የደረሱን። አድማጮች እናንተም አስተያየታችሁን ጻፉልን፣ አጋሩን፣ እኛም መልሰን ለአድማጭ ጆሮ እናደርሳለን። በዚሁ የዛሬው የአድማጮች ማህደር ይጠናቀቃል። አሁን ወደ ትኩረት በአፍሪካ ዝግጅት ነው የምናልፈው። የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ባወጣው አመታዊ ዘገባ የአፍሪካ የሰብአዊ መብት ይዞታ በሰላማዊ ሰልፈኞች፣ የፖለቲካ ተቃዋሚዎች፣ የሰብአዊ መብት ተከራካሪዎችና የሲቪክ ማህበረሰባት ላይ በሚፈጸሙ የታቀዱ ጥቃቶች የተሞላ መሆኑን አትቷል። ዘገባው እንደሚለው ረጅም ጊዜ ባስቆጠሩ ግጭቶች ሰላማዊ ሰዎች የማያቋርጥ ጥቃት ተፈጽሞባቸዋል። በዛሬው የትኩረት በአፍሪካ መሰናዶ እሸቴ በቀለ ከሚደስሳቸው ጉዳዮች አንዱ ነው። ትኩረት በአፍሪካ። በዓለም ዙሪያ የሰብአዊ መብት ይዞታ እያሽቆለቆለ መሆኑን የሚጠቁም አመታዊ ዘገባውን አምነስቲ ኢንተርናሽናል ባለፈው ሐሙስ ይፋ አድርጓል። 159 ሀገሮችን የፈተሸው ዘገባው መንግስታት የሰብአዊ መብት ጥሰት በመፈጸም አሊያም ሲፈጸም በቸልታ በማለፍ በሚሊዮን የሚቆጠሩ ሰዎችን መብቶች አመንምነዋል ሲል ኮንኗል። በሺዎች የሚቆጠሩ ሰዎች የተገደሉበት የፊሊፒንስ የጸረ አደንዛዥ እጽ ዘመቻ እንዲደረግ የፈቀዱት ፕሬዚዳንት ሮድሪጎ ዱቴርቴ የጸረ ሙስና ተቃዋሚዎችን ሰበብ እየፈለገ ችሎት የሚያቆመውን የሩሲያ መንግስት የሚመሩት ፕሬዚዳንት ቭላድሚር ፑቲን፣ እንደዚሁም የኢንተርኔት አገልግሎት የምትገድበውና አከራካሪ የጸረ ሽብር ህግ ያላት የቻይና ፕሬዚዳንት ዢ ጂንፒንግ በዚሁ ዘገባ ወቀሳት ሰንዝሮባቸዋል። የአምነስቲ ኢንተርናሽናል ዘገባ ኢትዮጵያን ጨምሮ 44 የአፍሪቃ ሀገሮችን አካቷል። በመላው ዓለም የታየው የሰብአዊ መብት ይዞታ ማሽቆልቆል በአፍሪካ ብሶት አይቷል። አቶ ነጻነት በላይ በአምነስቲ ኢንተርናሽናል የአፍሪካ ክፍል ኃላፊ ናቸው። The continent once again saw a continuation of
extreme intolerance to express አጉሪቱ በሰላማዊ ተቃዋሚዎች ላይ ጥቃት የሚፈጸምባት ጋዜጠኞች ጦማሪዎችና የሰብአዊ መብት ተሟጋቾች የሚታሰሩባትና የሚከሰሱባት ሆና ቀጥላለች። ሁለተኛውና አሳሳቢው ጉዳይ የደም አፋሳሽ ግጭቶች ተጽዕኖ መቀጠል ነው። በዚህ ሳቢያ በሚሊዮኖች የሚቆጠሩ ተፈናቅለዋል፣ ሞተዋል። እነዚህ ግጭቶች መፍትሄ ያጡ ችግሮች ሆነው ቀጥለዋል። አንጎላ፣ ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ ሱዳንና ቶጎን ጨምሮ ከ20 በላይ በሚሆኑ ሀገሮች ሰዎች የመቃወም መብታቸውን ሲነፈጉ ታዝበናል። ከ30 በላይ በሚሆኑ ሀገሮች ጋዜጠኞችና የመገናኛ ብዙሃን ገደብ ተጥሎባቸዋል። በሰብአዊ መብት ተሟጋቾችና ቀንቃኞች ላይ ቀጥተኛ ጥቃት ሲፈጸም ተመልክተናል። በካሜሩን የሲቪክ ማህበራት አራማጆችና የሰራተኞች ማህበራት መሪዎች ጥቃት ተፈጽሞባቸዋል። በኤርትራ በሺዎች የሚቆጠሩ አራማጆች ዛሬም እስር ላይ ናቸው። በአፍሪካ መሪዎች ለተቃውሞ ትግስ ማጣታቸው እየጨመረ መምጣቱን ለማሳየት እንደ ምሳሌ የጠቀስናቸው በርካታ ሀገሮች አሉ። ትሬድ ዩኒየኒስት ወር አታክድ ኢን ኤሪትሪያ ታውዘንድስ ኦፍ አክቲቪስት ሪሜን ኢን ጄል so there are many countries that we're citing as examples that show this growing intolerance of dissent. ኢትዮጵያ በሰላማዊ ተቃውሞዎች ላይ ህጋዊ አስተዳደራዊ አሊያም ሌላ ገደብ ከጣሉ ሀገራት ጋር ተሰልፋለች። ባለፈው አመት በኢትዮጵያ ተደንግጎ በነበረው የአስቸኳይ ጊዜ አዋጅ በሺዎች የሚቆጠሩ ዜጎች በጅምላ ታስረው እንደነበር የአምነስቲ ዘገባ አስታውሷል። አምነስቲ ቡርኪና ፋሶ፣ ካሜሩን፣ ኤርትራ፣ ኢትዮጵያ፣ ሞሪታንያ፣ ናይጄሪያ እና ሱዳን ስቃየትን መሰል ተግባራት ይፈጽማሉ የሚል ጥቆማ እንደደረሰው ማትቷል። አምነስቲ በዘገባው እንዳለው ረጅም ጊዜ ለዘለቁ ግጭቶች ዓለም አቀፍና የየቀጠናው አካላት መፍትሄ ማጣታቸው የዘፈቀደ ግድያና ሁከቶችን አባብሷል። ድህነትን በመቀነስ ረገድ የታየው ለውጥ ዘገምተኛ መሆኑ ለችግሩ አንዱ ምክንያት መሆኑን ማትቷል። የተደበላለቀ ነገር ነው ያለው። ትልቁ የሚያሳስበን ነገር መንግስታት ካለፉት ስህተቶቻቸው እየተማሩ አይደለም። በተለይ ግጭት በተባባሰባቸው አካባቢዎች በቂ የሆነ የፖለቲካ ፈቃደኝነት አልተመለከትንም። በደቡብ ሱዳን በአፍሪካ ህብረት ይቋቋማል ተብሎ የነበረው ፍርድ ቤት እስካሁን ተግባራዊ አልሆነም። በአብዛኞቹ ሀገሮች ለሰብአዊ መብት ጥሰት መፍትሄ ለመፈለግ የሚያስችል ፖለቲካዊ ፈቃደኝነት አለመኖሩን ተመልክተናል። በአምነስቲ ዘገባ መሰረት ተስፋ የፈነጠቁ ምልክቶችም አልጠፉም። የኬንያ ከፍተኛ ፍርድ ቤት የአገሪቱ መንግስት የዳዳብ መጠለያን ለመዝጋት ያሳለፈውን ውሳኔ ማገዱ ከሩብ ሚሊዮን በላይ ስደተኞች በግዳጅ ወደ ሶማሊያ ከመመለስ አድኗቸዋል። በናይጄሪያና ጋምቢያም ድርጅቱ በሰብአዊ መብት ጥበቃ ረገድ መሻሻል ለመኖሩ ምልክቶች እንዲያይ የረዱ ማሻሻያዎች ነበሩ። በተወሰኑ ሀገሮች የተደረጉ በርካታ አበረታች ማሻሻያዎች አሉ። ለዚህ ምሳሌ ማቅረብ እችላለሁ። በጋምቢያ የፖለቲካ እስረኞች ተለቀዋል። ቡርኪና ፋሶና ማሊን ብንመለከት በተለይ የሰብአዊ መብት ተሟጋቾችን ከጥቃት ለመከላከል ልዩ ስልት ነድፈዋል። ከአፍሪካ ህብረትም የግጭት መስፋፋትን ለመግታት እጅግ ሰፊ የሆነ እቅድ ቀርቧል። ሁሉም ነገር ጨለማ አይደለም። ለሰብአዊ መብት ጥበቃ የታለሙ የተወሰኑ ማሻሻያዎች አሉ። There are pockets of reforms that are showing positive reforms towards protection of human rights. ኢትዮጵያ ባለፉት ሳምንታት በሺዎች የሚቆጠሩ እስረኞች መልቀቋ አይዘነጋም። ፖለቲከኞች፣ ጋዜጠኞችና የሃይማኖት መሪዎች የሚገኙበታል። የአምነስቲ ኢንተርናሽናል ዘገባ ለሰብአዊ መብት ጥበቃ የተሻለ ሆኖ ያገኘው እንቅስቃሴ ግን በህዝቦች ዘንድ የታየው የመጠየቅ ልምድ ይመስላል። አቶ ነጻነት እንደሚሉት በአፍሪካ የፍርሃት ፖለቲካ እየሸሸ ሳይሆን አይቀርም። ሶስተኛው አስደናቂና አበረታች ጅምር ህዝቦች ለመብቶቻቸው ለመታገል የሚያደርጉት እንቅስቃሴ መጨመር ነው። በአፍሪካ በበርካታ አካባቢዎች የፍርሃት ፖለቲካ እየሸሸ ይመስላል። የተለያዩ ፖለቲካዊ ክልከላዎችና በሰላማዊ ተቃውሞ ላይ የሚጣሉ ገደቦች ሰዎች መብቶቻቸውና ነጻነቶቻቸው እንዲከበሩ ለመጠየቅ ወደ አደባባይ እንዲወጡ አድርጓቸዋል። ምናልባት ይህ የአፍሪካ ትልቁ ተስፋ ሳይሆን አይቀርም። Demanding respect of their rights and freedoms. That is wherein probably the biggest hope for Africa lies at the moment. ከባህላዊ ልማዶች የሚመነጨውና ፍትሃዊ ባልሆኑ ህግጋት ተቋማዊ የሆነ መልክ ያዘው የሴቶችና ልጃገረዶች መድሎ
በአፍሪካ ሀገራት አሁንም መዝለቁን የዘንድሮ ዘገባ ተቷል። በተለይ ግጭትና መፈናቀል በበረታባቸው ሀገራት ሴቶችና ልጃገረዶች ተገደው እንደሚደፈሩ ወሲባዊ ትንኮሳም እንደሚደርስባቸው ይኸው ዘገባ ገልጿል። ሴራሊዮንና ኢኳቶሪያል ጊኒን በመሳሰሉ አገሮች ነፍሰ ጡር ልጃገረዶች ከትምህርት ገበታቸው መገለላቸው በዘገባው የተጠቀሰ ሌላ አስከፊ ድርጊት ነው። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፖሳ ባሳለፍነው ሳምንት ሞቅ ያለ ንግግራቸውን በአገሪቱ ምክር ቤት አድርገዋል። ስቴት ኦፍ ዘ ዩኒየን ተብሎ የሚታወቀውና በደቡብ አፍሪካ ፖለቲካ አበይት ተብለው ከሚጠሩት አንዱ የሆነው ይኸው ንግግር በቀድሞው ፕሬዝዳንት ሊደረግ የታቀደ ነበር። ቢሆንም ጃኮብ ዙማን ፓርቲያቸው የአፍሪካ ብሔራዊ ኮንግረስ አልታገሳቸውም። አዲሱ ፕሬዝዳንት ከሀገራቸው ምክር ቤት ፊት ቀርበው አዲስ ተስፋ ሊፈነጥቁ ሞክረዋል። የአገሪቱ ኢኮኖሚ የገጠመውን መቀዛቀዝ በህዝቡም ዘንድ ታይቷል ያሉትን ተስፋ መቁረጥ መቀልበስ ግን ዋናው የቤት ስራቸው እንደሆነ አላጡትም። በንግግራቸው ከተኳቸው ጃኮብ ዙማ ይልቅ የቀድሞውን ፕሬዝዳንት ኔልሰን ማንዴላን ጠቅሰው የአገሬውን ልብ ለማራራ ሞክረዋል። We should honor Madiba by putting behind us. በአገራችን አለመግባባት ያየለበት ዘመን አንድነት የጠፋበትንና ግራ መጋባት የበረታበትን ጊዜ ወደ ኋላችን በመተው ማዲባን ልናከብራቸው ይገባል። በመንግስት ተቋማት ህዝብ አመኔት ያጣበትንና በመሪዎቻችን ላይ እምነት የጎደለበትን ዘመን ልንሻገረው ይገባል። አገራችንን ወደ ኋላ የጎተታትን አሉታዊ ነገር ሁሉ ልናራግፈው ይገባል። ምክንያቱም አሁን አዲስ ጎህ ቀድቷል። ታላቅ ጎህ ደርሷል። And a wonderful dawn has arrived. ሲሪል ራማፖሳ የተረከቡት ፓርቲና መንግስት በእርግጥ እጅግ የተከፋፈለ እንደሆነ ይነገራል። ሰውየው እንደተመኙት መከፋፈሉን ለማረቅ የመንግስታቸው ሹማምንት ተባብረው እንዲሰሩ መምራት ይጠበቅባቸዋል። ግን ቀላል ፈተና አይመስልም። ተገደው ከስልጣን በለቀቁት ጃኮብ ዙማ ዘመነ ስልጣን ሙስና በርትቷል፣ ባለወረቶች ሸሽተዋል፣ የህግ የበላይነትም እንደወትሮ አይደለም። ተንታኞች እንደሚሉት ዙማ ወደ ስልጣን ከመውጣታቸው በፊት ባሉት 5 አመታት በአማካኝ 5% የነበረው የደቡብ አፍሪካ ኢኮኖሚ እድገት ወደ 1.5% ዝቅ ብሏል። ስራ አጥነት 36% ደርሷል። የመንግስት ዳ ኮትሮ በተለየ እጅግ አሻቅቧል። ራማፖሳ መንግስታቸው ከመያተኩርባቸው ጉዳዮች አንዱ መሬት እንደሆነ ገልጸዋል። I'm going through this because መሬትን ከነባር ነዋሪዎች መቀማት ከዚች ሀገር ዋነኛ ኃጢያቶች አንዱ ነው ሲባል ይደመጣል። ይህ መከፋፈልን ፈጥሯል። በዜጎቻችን ዘንድ ጉዳትና ህመም አድርሷል። ያለፈው ዘመን የፈጠረውን ህመምና መከፋፈል የመፈወስ ኃላፊነት እንደተጣለብን ልብ ልንል ይገባል። ይህ ግን የአፍሪካ ብሔራዊ ኮንግረስ ብቻ ኃላፊነት አይደለም። የጁልየስ ማሌማ ኃላፊነት እንደሆነ ሁሉ የኔም ኃላፊነት ነው። Yes, Julius Malema is just as much your task as it is my task. Yes, Musi Maimane is just as your task. Julius Malema የቀድሞ የአፍሪካ ብሔራዊ ኮንግረስ የወጣቶች ክንፍ መሪ ነበሩ። ነውጠኛው ማሌማ ከአፍሪካ ብሔራዊ ኮንግረስ አፈንግጠው የራሳቸውን የኢኮኖሚ ነጻነት ታጋዮች የተሰኘ ፓርቲ አቋቁመዋል። የደቡብ አፍሪካ ምክር ቤት አባልም ናቸው። ፕሬዝዳንት ሲሪል ራማፖሳ በእለቱ በስም ጠቅሰው የደቡብ አፍሪካን የመሬት ስሪት የማረቅ ኃላፊነት ተጥሎብናል ያሉት ግን ማሌማን ብቻ አይደለም፣ ሌሎች የተቃዋሚ የፖለቲካ ፓርቲዎችን ጭምር እንጂ። ራማፖሳ ለምክር ቤታቸው ከተናገሯቸው ጉዳዮች አንዱ የሹማምንቶቻቸው ጉዳይ ነው። ፕሬዝዳንቱ የመንግስት ስልጣን የሚይዙ ሰዎችን የአኗኗር ዘይቤ የሚገመግም አሰራር ገቢራዊ ማድረግ አስፈላጊ መሆኑን ጠቁመዋል። እንደ ፕሬዝዳንቱ አባባል አሰራሩ የሚጀምረው ከስራ አስፈጻሚዎቻቸው ይሆናል። The work we must undertake. ሙስናን ለመዋጋትና መንግስት የጥቂቶች መገልገያ እንዳይሆን ለማድረግ የምንሰራው ስራ በክርክሮቻችን ውስጥ በግልጽ ተለይቶ ተቀምጧል። አሁን ወደ ተግባር የምንገባበት ጊዜ ነው። ኃላፊነት በሚጠይቅ የመንግስት ቦታ ላይ የሚቀመጡ ሰዎች የአኗኗር ዘይቤ በመሳሰሉ ጉዳዮች ላይ ትኩረት ማድረግ አለብን። ደቡብ አፍሪካውያን የተወካዮቻቸው አኗኗር ከመቼውም ጊዜ በተለየ አሁን እንዲመረመር ይሻሉ። እኔም ይህን ነገር ልናደርገው ይገባል ብዬ አምናለሁ። ምርመራው በደቡብ አፍሪካ ስራ አስፈጻሚዎች ይጀምራል። የደቡብ አፍሪካ ፖሊስ ኮሚሽን ኮሚሽነርም ይህን ነገር ተግባራዊ ማድረግ እንደሚሹ መስማቴ እጅግ አስደስቶኛል። ይህ መልካም ዜና ነው።
ፕሬዝዳንቱ ከስድስት ዓመታት በፊት በአድማ ላይ የነበሩ 34 ሰራተኞች ላይ ለተፈጸመው ግድያ ካሳ ሊከፈል መሆኑንም አስታውቀዋል። ፕሬዝዳንቱ በኃላፊነት የመሩት በነበረው የማዕድን ማውጫ ሰራተኞች ላይ ለተፈጸመው ግድያ ኃላፊነት አለባቸው የሚል ወቀሳ ሲደመጥ ቆይቷል። አድማጮች፣ የዛሬው ትኩረት በአፍሪካ መሰናዶ ተጠናቋል። እሸት የበቀለ ነኝ። ጤና ይስጥልኝ። አድማጮች የምትከታተሉት ከጀርመን ቦን ከተማ ዘውትር ቅዳሜ የሚተላለፈውን የዶቼ ቬለ ስርጭት ነው። ቀሪው የጋዜጦች አምድ ነው። በብዛት ምዕራባውያን ጋዜጦች በኢትዮጵያ አስቸኳይ ጊዜ አዋጅ ላይ የጻፉትን ያስቃኘናል። ለዝግጅቱ ይልማ ኃይለ ሚካኤል ከበርሊን። የጋዜጦች አምድ የፈረንሳይ ጋዜጣዎች በሞሮኮና በመካከለኛው አፍሪካ ከዛ ማለፍ ብለው በማሊና በኮንጎ ላይ ተኩረዋል። እዚያም በኮንጎ 80 ከመቶ የሚሆነውን የሀገሪቱን ሀብትና ማዕድን በእጃቸው ውስጥ አስገቡት። በፕሬዝዳንት ዮሴፍ ካቢላ ላይ አንድ ቀን ሳይታሰብ ማዕት በሳቸው ላይ ይወርዳል ብሎ ስጋታቸውን አምዶቻቸው ላይ ጋዜጣዎቹ አስፍረዋል። የእንግሊዝ ሀገር ጋዜጠኞች በዚምባብዌና በደቡብ አፍሪካ ላይ መጻፉን መርተዋል። የስዊስና የጀርመን እንዲሁም የአሜሪካን ለታዊ ጋዜጣዎች ደግሞ በበኩላቸው ኢትዮጵያ ላይ ያተኮረው እዚያ ያዩትንና እዚያ ሰሙትን ነገሮች እየተፈራረቁ እዚህ ለሚገኙ ታንባቢዎቻቸው ሷስቀምጠዋል። ኖይ ሱሪሽ ሳይቱንግ የተባለው የስዊሱ ለታዊ ጋዜጣ ግራ የሚያጋባው የአዲስ አበባው አዋጅ በሚለው አርስቱ ስር የሚከተለውን ጥያቄውን ጋዜጣው አስፍሯል። ነጻነት ወይስ ጭቆና ለአገሪቱ ለኢትዮጵያ ከሁለት አንዱ የትኛው በቅርቡ ቀድሞ ይመጣል የሚለውንም ጥያቄውን ጸሐፊው ሰሞኑን አብሮ አንስተዋል። የአሜሪካኑ ኒውዮርክ ታይምስ ቀበል አድርጎ በተራው ጠቅላይ ሚኒስትሩ በፈቃዳቸው ሄደዋል፣ እሳቸውን ወደፊት ማን ይተካል በሚለው አርስቱ ስር የሚከተለውን አርፍተ ነገር ጋዜጣው ለአንባቢዎቹ አስፍሯል። ከእስር ቤት ለተፈቱት የፖለቲካ ሰዎች ህዝቡ ያሳየው የደመቀ አቀባበል አገሪቱ ከእንግዲህ እንዳለፉት እሱ እንዳለው 27 ዓመታት በተከታታይ በአንድ የፖለቲካ ድርጅት ስር መገዛትን በምንም አይነት እንደማትፈልግ እዚያው የታየ ሁኔታ ግልጽ አድርጎ ያሳያል። አቶ ሀለ ማርያም ከስልጣናቸው ተሰናብተው ሄደዋል። ቁም ነገሩ ያለው አሁን ሽግግሩ ምን ይመስላል የሚለው ላይ ነው። ከእንግዲህ ኢህአዴግ ጋዜጣው ቀጥል አድርጎ እንዳለው ድርጅቱን አንድ የሚያደርግ ሰው ያስፈልጋቸዋል። ተቀባይነት ያለውና በአገሪቱ ውስጥ እየተስፋፋ የመጣውን የፖለቲካና የጎሳ ልዩነትም አብርዶ የሚያቀራርብም ሰው ብቅ ማለት አለበት። ከአመራር ለውጥ ባሻገርም የፖለቲካ ለውጥ በአገሪቱ ማካሄድ ይኖርበታል። ግን የታወጀው አስቸኳይ ጊዜ አዋጁ ኒውዮርክ ታይምስ እንዳለው መንግስት ኢህአዴግ ካለፈው ስህተቱ ለመማር ጨርሶ አለመፈለጉን የሚያሳይ ነው። ከተቃዋሚ ኃይሎች ጋርም ንግግር ማካሄድ አስፈላጊ ነው ብሎ ጋዜጣው ምክሩን ለግሶ ከአንባቢዎቹ ሰሞኑን ተሰናብተዋል። ፋይናንሻል ታይምስ የተባለው የታላቁ ብሪታንያ ጋዜጣ ደግሞ በሌላ አቅጣጫ በተራው ብቅ ብሎ ኢህአዴግ በአንድ በኩል ሰራዊቱና የጸጥታው ክፍል በሌላ በኩል በሰላማዊ መንገድ ተቃዋሚ ኃይሎችን የሚያስተናግድ እነሱን የሚያሳትፍ አንድ ተቀባይነት ያለው ጠቅላይ ሚኒስትር መሰየም ይኖርባቸዋል። ይህን ሳያደርጉ ጋዜጣው እንደሚለው አዋጁን መሰረት አድርገው የጦር መኮንኖች ስልጣኑን እዚያ ከተረከቡ ጥይት በአገሪቱ ላይ ያፏጫል የሚለውን አስተያየቱን ፋይናንሻል ታይምስ አስፍሯል። ፊልሚያ በአንበሶች አገር በሚለው አርዕስቱ ስር የጀርመኑ ጋዜጣ በርሊነር ሳይቱንግ ተመሳሳይ ግምቱን ለአንባቢዎቹ እዚያ አቅርቧል። ፍራንክፉርት አልገማን ሳይቱንግ የተባለው ሌላው ጋዜጣ ደግሞ አንድ አመት ባልሞላ ጊዜ ውስጥ ሁለት የአስቸኳይ ጊዜ አዋጅ ኢትዮጵያ ውስጥ ታውጇል ብሎ ቀስ እያለች ትርምስ ውስጥ ስለገባችው ስለ አፍሪካ ቀንድ አገሮች መጻፉንም መርጧል። ደቡብ ሱዳንና ሶማሌን ከነሱም ጋር አብራ አሁን ትርምስ ውስጥ የወደቀችውን ኬንያን አንስቶ የኢትዮጵያ ሁኔታ ሲጨመርበት ነገር ሁሉ እዚያ አስጊ ነው ብሎ ዞር ብሏል። በሌላው ዓለም ከስንት ትውልድ በኋላ አንዴ የሚታወጀው የአስቸኳይ ጊዜ አዋጅ በኢትዮጵያ ተደጋግሞ መታወጁ ነገሩን ቋሚ ሊያደርገው ነው ወይ በሚለው አርስቱ ስር
ዲታግ ሳይቱን አንደኛው ጋዜጣ የዋጅ እንዴት ከባድ አዋጅ እንደሆነ ነጥቦቹን ዘርዝሮ ላምባቢዎቹ እንዳውቁትም አድርጓል። አያይዞም ሀያላ መንግስታት ወደ አዲስ አበባ የላኩትን የተቋሙ መልእክት ጋዜጣው አብሮ አንስቶ አምባቢዎቹም እንዲመለከቱት ጥረት አድርጓል። ዋሽንግተን ፖስት ዲሞክራሲ በደቡብ አፍሪካ አሸናፊ ሆኖ ወጥቷል ሲል፣ ፍራንክፉርት አልገማን ሳይቱንግ በተራው የኢትዮጵያ ችግር መፍትሄው በነጻነት ላይ የተመሰረተ እንጂ እሱን ነጻነት በመንፈግ ላይ በማገድም የተመሰረተ አይደለም የሚለውን የአሜሪካንን መንግስት አቋም ፍራንክፉርት አልገማን ሳይቱንግ ለአንባቢዎቹ ጠቅሶ አምዱላ አስቀምጦታል። መጪው ጊዜ ወሳኝ ይሆናል። ይልማ ኃይለ ሚካኤል ዶቼ ቬለ ራዲዮ ጣቢያ ከበርሊን ከተማ። አድማጮች ስርጭታችን ከመአብቃቱ በፊት አርስተ ዜናው ባጭሩ ነው። ኢሃዲግ አዲስ ጠቅላይ ሚኒስትር ለመምረጥ በመጪው ሳምንት እንደሚሰበሰብ አንድ ይሁዲት ባለስልጣን ገለጹ። ስብሰባው እንደሚካሄድ ቀነቀጠሩ የተያዘው ለሮቡ ነው ተብሏል። የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን በኢትዮጵያ አስቸኳይ ጊዜ አዋጅ መደንገጉ ሀገሪቱን ይበልጥ አሳሳቢ ወደሆነ ውስብስብ ችግር ውስጥ ሊያስገባት ይችላል የሚል ስጋት እንዳላት ገለጸች። የኢትዮጵያ መንግስት አዋጁን ማንሳት በሚቻልበት መንገድ ላይ እንደገና እንዲመክርም ጠይቃለች። የተባበሩት መንግስታት ድርጅት በኢትዮጵያ የተደነገገው የአስቸኳይ ጊዜ አዋጅ ሰብአዊ መብቶችንና መሰረታዊ ነጻነቶችን እንደሚጎዳ ያሳሰበበት መግለጫ ሰጠ። ዓለም አቀፉ የሰብአዊ መብት ተሟጋይ ድርጅት ሂዩማን ራይትስ ዎች በበኩሉ የኢትዮጵያ መንግስት የመሰብሰብ የመደራጀትና ሐሳብን በነጻ የመግለጽ መብቶችን የሚጥሱ ገደቦችን እንዲሽር አሊያም እንዲከልስ ጠይቋል። በሶማሊያ መዲና ሞቃዲሾ ትናንት ማምሻውን በደረሱ ሁለት የቦምብ ጥቃቶች የሞቱ ሰዎች ቁጥር 45 ደረሰ። በመኪና የተጠመዱት ቦምቦች የፈነዱት በሀገሪቱ ፕሬዝዳንት መኖሪያ አቅራቢያና በአካባቢው በሚገኝ ሆቴል ነው። አርስተ ዜናው ነበር። አድማጮች የዕለቱ ስርጭታችን በዚሁ ይጠናቀቃል።